يا إثيوبيا ميترولوجي إنستيتيوت لتلايو منغستاونا منغستاوي لالهونو تقوامات بهاجريتو منورون يا يرتن بيا بماساوك يا دقا تقالا جدنتل لمكنس إيا سراس لمهونو استاوكوال إنستيتيوتو كبال درشا أكالات غار بمهون بولتشي أسرا مستامت همرت بكرم توق تياسدون تنبياه جمجموال هاجريتو يا اللاتن سوست توق توش منشا بمادرك ياسك أمت أو تنبياه سي جمجمم إنستيتيوتو كاسك أمت أو تنبياه غار تقرارابي هونو سلمكنيتو تملاكتوال ያለፈው ክረምት ክረምት ትንበያ ተሰጥቷል ቀጥሎ የበጋ ትንበያ ምሰጥ ነው ከዛ ቀጥሎ በልግ ብለን በመናስተናግደው ሶስቱ ሲዝን መሰረት በማድረግ ትንበያ እየሰጠን እንገኛለን ማለት በተለይ በማር አብቃይ በሆኑ አካባቢዎች ላይ ክረምቱ ከአገባብ አንጻር ወቅቱን ጠብቆ የሚገባ አወጣጥ ላይ የተዛባ ሊሆን እንደሚችልና አንዳንድ ቦታዎች ላይ ፈጥኖ ሊወጣ የሚችልበት ሁኔታ እንዳለ የተጠቆመ ሲሆን የዝናብ መቆራረጥ የሚስተዋልበት መሆኑን ትንበያ ተሰጥቷል አሁን ዞር ብለን ትንበያውን በመንገመግምበት ወቅት የተሰጠው ትንበያና የተከሰተው የተጣጣመ ነው ብሎ መውሰድ ይቻላል ኢትዮጵያ የብዛሃ የአየር ጠባይ ሀብት ባለቤት ስለመሆኑ አይገለጹት የኢንስቲትዩቱ ዋና ዳይሬክተር በበጋ ወቅት ሁለተኛ የዝናብ ወቅታቸው በሆኑት የደቡብና ደቡብ ምስራቅ የሀገሪቱ አካባቢዎች ከመደበኛ በላይ ዝናብ እንደሚኖራቸውና ዝናቡ ዘግይቶ እንደሚወጣም ተናግረዋል። የ2016 የአየር ትንበያ የበጋ ወቅት ከ97 እስከ 99 በመቶ የኢሊኖ ክስተት ሊኖር እንደሚችል ያመላክታልም ብለዋል። ዓለም አቀፍ የትንበያ ማዕከላት በገለጹት መሰረት ወደ 90 ከ97 እስከ 99% ኢሊኖ የመከሰት እድል እንዳለ ተመላክቷል ማለት ነው። ቀጣው በጋ በበጋ ዝናብ ተጠቃሚ በሆኑ አካባቢዎች ላይ ጥሩ ዝናብ የሚያስገኝ መሆኑን ለማየት ተመክሯል። በጋ ሁለተኛ ዝናብ ወቅታቸው በሆነባቸው አካባቢዎች ላይ መደበኛ በላይ ሊሆን እንደሚችል ተተንብዮአል ማለት ነው። ክረምት ዋነኛ የዝናብ ወቅታቸው በሆነባቸው አካባቢዎች ላይ ደግሞ ወቅቱን ያልጠበቀ ዝናብ የሚያስከትል ከመሆኑ ጋር ታይዞ በመህር አሰባሰቡ ላይ ከፍተኛ የሆነ ጥንቃቄ ከፍተኛ የሆነ የህዝብ ንቅናቄ የሚያስፈልግ መሆኑን ለመግለጽ ነው። ኢንስቲትዩቱ በቴክኖሎጂ የተደገፈ ስራን እየሰራ ስለመሆኑ የተመላከተ ሲሆን ለዚህም እንዲያገዘው የአየር ሁኔታ መከታተያ ራዳሮችን ከ100 ሚሊዮን ብር በላይ በሆነ ወጪ በሶስት የሀገሪቱ አካባቢዎች እየተከለ ስለመሆኑም ተጠቁሟል። በቀጣይም የኢትዮጵያን የቆዳ ሽፋን ሊያዳርስ የሚችል የሜትሮሎጂ አገልግሎት እየተሰራ ስለመሆኑ ተመላክቷል። የሜትሮሎጂ መረጃ መሰብሰቢያ አየር ሁኔታ መከታተያ ራዳር ተከላዮችን እያጠናቀቅን እንገኛለን። በ250 ኪሎ ሜትር ውስጥ ያለው ራዲየስ የሜትሮሎጂ ክስተቶችን ለመዘገብ ያስችላል። ከዚህ በተጨማሪ ለዳመና ማበልጸግ ቴክኖሎጂም የምንጠቀምበት ነው። በአሁኑ ጊዜ በመሃል ኢትዮጵያ እናዋሪ ላይ፣ በምዕራብ ኢትዮጵያ ጎሬ ላይ፣ በደቡብ ኢትዮጵያ ደግሞ አዲያ ዞን ውስጥ ደምቦያ በሚባል ተራራ ላይ ለመትከል ዝግጅቶቻችንን ጨርሰናል። የአየር ሁኔታን መሰረት አድርገው ስራቸውን የሚከውኑ ተቋማት የኢትዮጵያ ሜትሮሎጂ ኢንስቲትዩት የሚሰጠውን ትንበያ መሰረት አድርገው እንዲሰሩ የተጠየቀ ሲሆን ዘርፉ ሀገሪቱ ለምታከናውናቸው ሁለንተናዊ ስራዎች ያለው አስተዋጽኦ ከፍተኛ በመሆኑ መንግስት ትኩረት የሚሰጠው ነው ብለዋል። ለማህበራዊ ኢኮኖሚ እድገት የሚያበረክቱ አስተዋጽኦ ይበልጥ እንዲጎለብትና ከአየር ሁኔታ እና ጠባይ ጋር ተያይዞ የሚስተዋሉ መልካም አጋጣሚዎችን በአግባቡ መጠቀምና ጎጂ ክስተቶችን መቋቋም ብሎም ጉዳቱን ማስቀረት የሚቻለው የቅድመ ማስጠንቀቂያ መረጃ ልውውጥ ስርዓትን ማጠናከር ሲቻል በመሆኑ ከዚህ አንጻር መንግስት ዘርፉን ለመደገፍ ያለውን ቁርጠኝነት በዚህ አጋጣሚ ለመግለጽ እፈልጋለሁ። ኢንስቲትዩቱ ይፋ ካደረገው የበጋ ወቅት ትንበያ በተጨማሪ በየጊዜው በተለያዩ አካባቢዎች ሊፈጠሩ የሚችሉ የአየር ሁኔታዎችን አስቀድሞ በመተንበይ የቅድመ ማስጠንቀቂያ መግለጫዎችን የሚሰጥ በመሆኑ ህብረተሰቡ ይህንን መረጃ እንዲጠቀምና በቅርበት ክትትል እንዲያደርግ ዳይሬክተሩ አሳስበዋል።